What's up, guys? And then Chu Gamers, እንግዲህ የመጀመሪያ ቪሎግ ነው ማለት ነው ጋይስ። አቃሉ ማክስ እንዳረኩ ቢያንስ ይሄን ማክስ ለማውለቅ ጌም ሴታፕ እንዳሳያችሁ ከፈለጋችሁ ቢያንስ ይሄ ቪዲዮ ስንት ላይክ መግባት አለበት? ስንት ላይክ ይግባ? እዚህ ጋር 40 ብሎኛል ማለት ነው። 40 ላይክ ከገባ ጋይስ ጌም ሴታፕን ሙሉ ማክሲን አውልቄ ሁሉም ነገር አሳያችኋለሁ ማለት ነው። እዚህ ያለውን ሴታፕ በጣም የሚያምር ሴታፕ አለኝ ማለት ነው ጋይስ። በቅርብ ነው የጨረስኩት። ይመቻችሁ። 40 ላይክ ጋይስ፣ 40 ላይክ። ፒስ አውት። ፖስታፕ ጋይስ፣ እንዴት ናችሁ? ጆኪመስ ነኝ። እንግዲህ የመጀመሪያ ቪሎግ ነው ማለት ነው ጋይስ። አቃሉ ማክስ እንዳረኩ ቢያንስ ይሄን ማክስ ለማውለቅ ጌም ሴታፕ እንዳሳያችሁ ከፈለጋችሁ ቢያንስ ይሄ ቪዲዮ ስንት ላይክ መግባት አለበት? ስንት ላይክ ይግባ? እዚህ ጋር 40 ብሎኛል ማለት ነው። 40 ላይክ ከገባ ጋይስ ጌም ሴታፕን ሙሉ ማክሲን አውልቄ ሁሉም ነገር አሳያችኋለሁ ማለት ነው። እዚህ ያለውን ሴታፕ በጣም የሚያምር ሴታፕ አለኝ ማለት ነው ጋይስ። በቅርብ ነው የጨረስኩት። ይመቻችሁ። 40 ላይክ ጋይስ፣ 40 ላይክ። ፒስ አውት።